Hawaasa Oromoo Ameerikaa kutaa bulchiinsa Ohaayoo fi naannawa ishee jiraatan maraaf. Hawaasni Oromoo Ohaayoo sadaasa 18 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsa OMN qopheessanii sineegaa jiru. OMN miidiyaa ummataati. Waliin taanee miidiyaa keenya haa tumsinuu jedhu koreen qindeessituu saganticha. Keessummoonni sagantaa kana irratti argaman daayirektara olaanaa OMN Dajanee Guutamaa, Dr. Bayaan Asoobaa, durataa hawaasa Oromoo Kentakii obbo Aman Edaa, obbo Fiqruu Lamuu fi aadde Aminaa Mahammadi. Hawaasni Oromoo magaalota Ohaayoo, Kentakii fi Miishigaan jiraatan martuu tumsa miidiyaa ummataa OMN irratti hirmaachuun aantummaa keessan akka agarsiiftan yoo jennu kabajaa fi jaalala guddaa waliin jedhu koreen qindeessituu sagantaa tumsa OMN. Teessoon 165 Fairway Boulevard Columbus. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN utubuun Oromummaa utubuudha. Koree qindeessituu sagantichaa Ohaayoo Ameerikaa. Sadan suudhaaf inni gamaa jirti. Of qopheessi yeroo የከበረ ሰላምታችን በእያላችሁበት ይድረሳችሁ ይያልኩኝ ኮሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርብ ያለው ዜናውን ወደናንተ በማድረስ እኔ ሶፊያ ከድነኝ አብራችሁኝ ቆዩ። የኦሮሞ ነጻነት ግንባር በኦሮሚያ እየተፈጸሙ ያሉ የጅምላ ግድያና ማሰር ተጠናክሮ መቀጠሉን ገለጸ። ፓርቲው በትናንትናው ዕለት ባወጣው መግለጫ ከሰሞኑን በተለያዩ አካባቢዎች የተፈጸሙ የጅምላ ግድያዎችን ማጣራቱን በመግለጽ የሟቾችን ስም ዝርዝር ይፋ አድርጓል። ጫልቱ ተፎ ዝዝራላት። የኦሮሞ ነጻነት ግንባር ኦነግ በትላንትናው ዕለት ባወጣው መግለጫ በኦሮሞ ህዝብ ላይ እየደረሰ ያለውን የጅምላ ግድያ እስርና ድብደባ እንደሚቃወም አስታውቋል። ፓርቲው በመግለጫው ከሰሞኑ በተለያዩ ቦታዎች በጅምላ እየተገደሉ ያሉ ዜጎችን ሙሉ መረጃ እንዳስጠናና የስማቸውን ዝርዝር በመጥቀስ የደረሰባቸው ጭፍጨፋ ምን እንደሚመስል ለመመልከት ችሏል። የኦሮሞ ነጻነት ግንባር ኦነግ ብልጽግና መራሹ መንግስት የታጠቁ ኃይሎችን በመጠቀም ንጹሃን ዜጎችን እየጨፈጨፈ ይገኛል በማለት መንግስትን ኮንኗል። ፓርቲው ይህንን በኦሮሞ ህዝብ ላይ የሚደርሰውን ጫካኝ ተግባር እንደሚቃወም መገልጿል። በመግለጫው ላይ እንደተገለጸው ጥቅምት 15 ቀን 2023 ላይ በምራብ ሸዋ ዞን ጀልዱ ወረዳ በኪቤ ቀበሌ የመከላከያ ሰራዊት ያላንዳች ጥፋት ከ20 በላይ ንጹሃንን መግደሉን ገልጿል። እንዲሁም በሰሜን ሸዋ ዞን ወረጃርሶ ወረዳ ሚግሮ በዴሳና ጊቶ ሚልኪ በሚባሉ ቀበሌዎች ጥቅምት 14 ቀን 2023 የመንግስት ኃይሎች ንጹሃን ዜጎች ላይ ተኩስ የከፈቱ ሲሆን በጥቃቱም 4 ልጆችን ጨምሮ ከ20 በላይ ሰዎች መገደላቸውን መግለጫው አስረድቷል። በሌላ በኩል በምዕራብ አርሲ ዞን አዳባ ወረዳ ሐቆ ካራ በሚባል ቀበሌ ልዩ ስሙ አዳበሎ ገደብ በተባለ ስፍራ የመከላከያ ሰራዊት ጥቅምት 17 ቀን 2023 ልጆቻቸው የኦሮሞ ነጻነት ሰራዊት አባል ናቸው በሚል ሰበብ ጧትና ማታ በመመላለስ የስምንት ሰዎችን ቤት በእሳት በማጋየት ነዋሪዎቹን በጅምላ እንዳሰሩ በፓርቲው መግለጫ ላይ ተገልጿል። ያለፉት 2 ዓመታት በኦሮሞ ህዝብ ላይ ተፈጠሩ የጅምላ ግድያና የንብረት ዘረፋን በማስታወስ የህብረተሰቡን ነባራዊ ሁኔታ ፓርቲው በመግለጫው ለማሳየት ሞክሯል። ፓርቲው ብልጽግና በኦሮሞ ህዝብ ላይ ለሚያደርሰው የሁሉ ጭፍጨፋ ተጠያቂ መሆን እንዳለበትም ገልጿል። እንዲሁም ዓለም አቀፍ ማህበረሰብ የሰብአዊ መብት ተሟጋቾች በየር በረሰብና ሰፊው የኦሮሞ ህዝብ ይህንን የመንግስት ጭፍጨፋ እንዲቃወም የኦሮሞ ነጻነት ግንባር ኦነግ ባወጣው መግለጫ ጠይቋል። በኦሮሚያ ክልል ሰላሌ ሰሜን ሸዋ ዞን ሂደቡ አቦቴና ደራ ወረዳዎች ነዋሪዎች በመንገድና በተለያዩ መሰረተ ልማት እጦት ምክንያት ለከፋ ችግር ተጋልጦ እንደሚገኙ ገለጹ። በእነዚህ አካባቢዎች የጸጥታ ችግር በመኖሩ የተነሳ በርካታ የመሰረተ ልማት አገልግሎቶች ከጥቅም ውጪ መሆናቸውን ተናግሯል። ዝዝራለን። የደራ ወረዳ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ በሰጡት አስተያየት ወረዳውን ከፍቼና ሌሎች ከተሞች ጋር የሚያገናኘው መንገድ ከአንድ አመት በፊት በመቋረጡ ለከፍተኛ የትራንስፖርት ችግር ተጋልጠው እንደሚገኙ ተናግሯል። ስለ ችግሮቻችን ለሚመለከተው አካላት በተደጋጋሚ አሳውቀን ነበር ያሉት ነዋሪዎቹ እስካሁን ምንም አይነት መፍትሄ እንዳልተሰጣቸው ገልጿል። የደራ ወረዳ ህዝብ ወደ ፍቼ ፍንፍኔና ሌሎች ኦሮሚያ ከተሞች ለመጓዝ የግድባ አማራ ክልል በኩል ያለው መንገድ መጠቀም እንዳለባቸው የጠቀሱት ነዋሪዎቹ
መንገዱ የፋኖ ታጣቂዎች የሚቀሳቀሱበት በመሆኑ ለችግር ተዳርገናል ብሏል። ይህ ደግሞ ህብረተሰቡን በተለያዩ ግዚያት በፋኖ ታጣቂዎች ለሚፈጸምበት ጥቃት ሰለባ አድርጎታል ነው ያሉት። አሁን ላይ በመንገዱ ላይ ባሉት የጸጥታ ችግሮች መንገዱ ሙሉ በሙሉ የመዘጋት ደረጃ ላይ ደርሷል ያሉት የአካባቢው ነዋሪዎች በዚህ ምክንያት ነፍሰ ጡር ሴቶች ቤት ውስጥ እየወለዱ ይገኛሉ፣ ህሙማን ቤታቸው ተኝተው እየሞቱ ነው ብሏል። ከመንገድም በተጨማሪ በአካባቢው እንደ ትምህርት ቤቶች፣ ጤና ተቋማት፣ የመጠጥ ውሃና ሌሎች የመሰረተ ልማት ችግሮች መኖራቸውን ነዋሪዎቹ ተናግሯል። በአካባቢው ገበያ ባለመኖሩ ተቸግረናል ያሉት ነዋሪዎቹ ህዝቡ በረሃብና በጸጥታ ችግር የከፋ ችግር ውስጥ ይገኛል ብሏል። መንግስት የጸጥታ አካላት ልኮ የአካባቢውን ሰላም ማስጠበቅ አለበት ያሉት ነዋሪዎች የመንገድና የሌሎች መሰረተ ልማቶች ችግርም እንዲቀረፍ ጠይቋል። በምዕራብ ኦሮሚያ ዞኖች የተከሰተው የወባ ወረርሽኝ የበርካታ ሰዎች ህይወት እየቀጠፈ መሆኑ ተገለጸ። ችግሩ አሳሳቢ ደረጃ ላይ መድረሱን የዓለም የጤና ድርጅትን ጨምሮ የዘርፉ ተቋማት፣ የመንግስትና የመላ ህዝብ ትኩረት ያስፈልገዋል ተብሏል። በተለይም በምዕራብ ወለጋና በቄለም ወለጋ ዞኖች የተከሰተው የወባ በሽታ ወረርሽኝ ከሶስት ወራት በፊት የተከሰተ ሲሆን አሁንም ተባብሶ ቀጥሏል። በአሁኑ ወቅት በበሽታው የሚሞቱ ሰዎች ቁጥር ከቀን ወደ ቀን እየጨመረ መምጣቱን ምንጮች ገልጸዋል። ዝርዝር ዘገባ አለን። እንደ የጤና ባለሙያዎች ገለጻ በምዕራብ ወለጋና ቄለም ወለጋ ዞኖች ብዙ ሰዎች በወባ በሽታ ህይወታቸውን አጥተዋል። የበሽታውን አስከፊነትና በሰው ህይወት ላይ ያደረሰ ያለውን ጉዳት ተከትሎ በጉዳዩ አስቸኳይ ትኩረት በመስጠት ለተጎጂዎችን ለመታደግ በቅርቡ የእርዳታ ዘመቻ ተጀምሯል። በቄለም ወለጋ ዞን ከሚሰራ የጤና ባለሙያ በተገኘው መረጃ መሰረት እስከ ጥቅምት 12 ቀን 2023 ድረስ በነበረው ጊዜ በዞኑ በተደረገው የወባ በሽታ ምርመራ በአጠቃላይ ትኩሳት ታይቶባቸው ከተመረመሩት ከ222000 በላይ ሰዎች ውስጥ 128000 የሚበልጡት በወባ በሽታ ተጠቅተዋል። ከነዚህም ከ45 ሰዎች በላይ በበሽታው ሞቷል። እንደ ጤና ባለሙያው ገለጻ ወረርሽኑ በምዕራብ ወለጋ ዞን በ20 ወረዳዎችና 2 ከተሞች ተዛምቷል። በምዕራብ ወለጋ ዞን ባለፉት 3 ወራት በወባ በሽታ የሞቱ ሰዎች ቁጥር በጣም ብዙ መሆኑንም ገልጿል። የቤጊ ሆስፒታል ኃላፊ ዶክተር ጌትነት ባይሳ እንደገለጹት በሆስፒታሉ በአንድ ጊዜ ወደ 50 የሚጠጉ ህሙማን ብቻ ማስተናገድ የሚቻል ሲሆን የህሙማን ቁጥር በመብዛቱ የመመገቢያ ክፍል ወደ መኝታ ቤትነት በመቀየር 80 የሚሆኑ ህሙማን እያስተናገደ ነው ብሏል። የወባ በሽታው በተለይ በቤጊና በቆንዳላ ወረዳዎች ነዋሪዎች ላይ ከፍተኛ ጉዳት እያደረሰ ይገኛል ያሉት ዶክተር ባይሳ የምግብና የኦክሲጅን እጦት እንዲሁም የህክምና አቅርቦቶች መስተጓጎል ለወረርሽኑ መስፋፋት ምክንያቶች ናቸው ብሏል። የጤና ባለሙያው ዶክተር ሶለን በቀለ በበኩላቸው የወባ በሽታ በጦርነት ቀጠና ውስጥ ባሉ ዜጎች ላይ የሚያደርሰው ጫና ከፍተኛ እንደሆነ ተናግሯል። በአካባቢው ያለው የጸጥታ ሁኔታ ችግሩን እንዳባባሰው የገለጹት የጤና ባለሙያዎቹ በተፈጠረው የጸጥታ ችግር ምክንያት በርካታ የጤና ተቋማት ከአገልግሎት ውጪ መሆናቸውን አስረድቷል። በተጨማሪም የወባ በሽታ ያለባቸውን ሰዎች መቀበል ከኛ አቅምም ሆነ በጀት ጋር የሚመጣጠን አይደለም ብሏል። ጦርነቱ እንደ ሆስፒታሎችና ክሊኒኮች ያሉ የጤና መሰረተ ልማቶችን እየጎዳ ነው። ይህም መድኃኒትና የሕክምና አቅርቦቶችን ስርጭት ማስተጓጎል ለዜጎች የጤና አገልግሎት አስቸጋሪ እንዲሆን አድርጎታል ብሏል። የጤና ባለሙያዎቹ በአንድ የበጎ አድራጎት ድርጅት በተሰራው ጥናት መረጃ መሰረት በምዕራብ ኦሮሚያ በተፈጠረው የጸጥታ ችግር 97 የጤና ኬላዎች ተዘርፏል፣ እንዲሁም ጉዳት ደርሶባቸዋል። 64 የጤና ኬላዎች ተቃጥለዋል። በአጠቃላይ 161 የጤና ኬላዎች ላይ ጉዳት ደርሷል። በጥናቱ 6 አምቡላንሶች እንደተዘረፉ፣ 2 አምቡላንሶች ጉዳት እንደደረሰባቸውና 4 አምቡላንሶች እንደተቃጠሉ አመላክቷል። በጎ አድራጎት ድርጅቱ ባደረገው የዳሰሳ ጥናት በቄለም ወለጋ 97 የጤና ኬላዎች ተዘርፈው ጉዳት ደርሶባቸዋል፣ 17ቱ ደግሞ ተቃጥሏል ብሏል። በቤጊ ወረዳ ሎጲ ቀበሌ 17 የቤተሰብ አባላት በወባ በሽታ ሙሉ በሙሉ ያለቁ ሲሆን በቆንዳላ ወረዳ ደግሞ አንድ ቤተሰብ ለሕክምና እስከ 45000 ብር ወጪ እያወጣ መሆኑን ምንጮች ጠቁሟል። ከ2001 ጀምሮ በኦሮሞ ነጻነት ሰራዊትና በኢትዮጵያ መከላከያ ሰራዊት መካከል በቀጠለው ጦርነት በቆንዳላ ወረዳ የባንክ አገልግሎት፣ የፍትህ ስርዓቱና ሆስፒታሎች ከፍተኛ ጉዳት ደርሶባቸዋል ነው የተባለው። በወረዳው ከፍተኛ የመድኃኒት እጥረት እንዳለ እንዲሁም ብዙ የጤና ባለሙያዎች ከዚህ ወረዳ የተረጋጋ ኑሮ ፍለጋና ለደህንነት ሲባል ወደ ፍንፍኔ ተሰደዋል ነው የተባለው። የአካባቢው የጤና ባለሙያዎች ችግሩ አፋጣኝ ትኩረት፣ ክትትልና ምላሽ
سلام ميت أيك بق إيه مدهانيت كمتشتوش يوبا مدهانيتوش شاكر بوتوش مع رقاقت اندامي أسفلق تاناقروال من قستنا بقواد راقو ترجيتوش يت إناقل قلوت مستت اندال لباتشو ماسردتوال بيتاج أماريم تنقساقاش يت إنا كلينيكوشنا ليلو تشاسفلاقيا قلقلوتوش لتفناك أوشنا لتاممو اندامي أسفلقو يقلت وتيت إنا بالمياوش يوبا مكلاكيا مرها قبرو أقبروشن ماسراجت اندامي أسفلق أساسبوال يولد شاسرا مستي أسرا ولد تنياك في الهجرة كفتنا على كام أوتيت من مزجب وناس ملكته تجرون يميات أنا قال التنيا أكل عندي قوامي حزب توكاوش مكربت يا سوهبت لما تنا تكنولوجي قدرايش قوامي كوميتيت أيقة በፓርላማ መድረክ ላይ ትምህርት ሚኒስቴሩን ወክለው የተገኘው ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴሩ ራሱን የቻለ ገለልተኛ አካል ስለሆነ የተለየ ገለልተኛ አካል ጥናት አያስፈልገውም በማለት ሐሳቡን ለመቃወም ሞክሯል። የንብረት ልማት ቋሚ ኮሚቴ አስተባባሪ ዶክተር ነጋሪ ሌንጮ ከአምናው የብዙ ተማሪዎች መውደቅ ያለውን ችግር ተመልክቶ በዚህ አመት የተሻለ ውጤት ይመጣል ተብሎ ቢጠበቅም ብዙ ተማሪዎች መውደቃቸው የሆነም ያሳይ ነገር ስላለ ገለልተኛ የሆነ አካል በልዩ ሁኔታ ተቋቁሞ ጥናት እንዲያደርግ አቅጣጫ ተቀምጦ ወደ ስራ መገባት አለበት ብሏል። በዚህ አመት ሀገር አቀፍ ፈተና ከወሰዱ ተማሪዎች መካከል ከ96 በመቶ በላይ ተማሪዎች ከ50 በመቶ በታች እንደመጡ ያሳያል። ፈተናውን ካለፉት 3.2 በመቶ ተማሪዎች መካከል አብዛኛዎቹ የተወሰነ አካባቢ ተማሪዎች ናቸው። እኛ በተረዳን መጠን ኩረጃ ስላስቀረን ነው ተማሪ ወደቀ የምለው ነገር እንዲሁሉንም ላሳምን ይችላል በተወሰነ ደረጃ ወነት ነው። ነገር ግን እስኪ ይጠና ይሄ ነገር ይጠና ለምንድን ነው እንደዚህ የሆነ ሐላፊነቱን ማመውሰላል ምክንያቱ ምንድነው ብለ ስንጠይቅኮ በዚህ መድረክ ላይ እንዲሁ የራሳችን ኦፒኒየን በመስጠት ለማለፍ ሳይሆን የሄን ትምህርት ሚኒስተር መመከር መስፈላጊ አይደለም መረጃ የተጣራ መረጃ በመንደነው የሚገኘው በጥናትና ምርምር ነው ኦብጀክቲቭ በሆነ መልኩ ገለልተኛ ምሁራን የተካተቱበት ጥናት ተደርጎ ምንድነው እስኪ በዋናነት ይሄ ነው ግን ሌሎች ፋክተሮች ደግሞ እነዚህ ናቸው ስለዚህ እንዴት አድሬስ ማድረግ አለብን የምለውን በአግባቡ ካላጠና መፍትሄ ለመፈለግ ምን ይቸገር አይደለም ያው እንዴ ስለሆነ ነው ብለን ምን ገምት ከሆነ ይስከረ ስለዚህ እኛ በእቅዳቸው ውስጥ መካተት አለበት ምን ነው እስኪ ቲም ይቋቋም በትክክል ይጣና ትምህርት ሚኒስቴር ያጠናው ነው ፕሮጀክት እናደርጋለን ጥሩ ነገር ግን ሌሎች አካላትም የሚያምሉት ብዙ ነገር ስላለ ይሄ የሚያምሉት ነገርም እስኪ ምን ያህል እውነታ አለው የምለው ቢጠና እና ያ ጊዜውን ጠብቆ አትሊስ ለመፍትሄ ባት መሆናቸው በዚህ ላይ ትኩረት ቢታደርጉ እና ይሄ ቢወሰድ የምል አቅጣጫ ነው በእኛ በኩል ያለው ማለት ነው። ኢንዲፔንደንት የሆነ ጥናት ቢኖር በተባለው እና ይሄ ተቋም ይዚ ኢንዲፔንደንት ሶ ኮሚቴ አቋቁሞ ጥናቱን ለመናገር ነው። ፓርላማው ኮሚቴ የፓርላማው ኮሚቴ አንዱ ስራው እንደ አይነት ነገሮችን መቆጣጠር ከሆነ ኢፍ ፈተናዎችን በሚመለከት እኛው ራሳችን እኛ ያጠና ነው አጠናን አይደለም ማለት ኢንዲፔንደንት የሆነ እንትን ቢያጠናው ከተባለ ዘሞስ ኢንዲፔንደንት ተቋም ነው የማውቀው ይሄን ቼክ ሊያደርግ የሚችል ፓርላማው ነው ከተቻለ ማለት ነው ከተቻለ ፓርላማው አንድ ነፃ የሆነ የሞራል ኮሚቴ አቋቁሞ ያለ ኢምፖርታንት ነው ብሎ ካመነ ማለት ነው ኢምፖርታንት ነው ብሎ ካመነና ለዚህ ጉዳይ ካነሳው የለም በትምህርት ሚኒስቴር ከተሰጡት ምክንያቶች ውጪ ሊኖሩ ይችላሉ ዲፔንደንት የሆኑ ሰዎች ቢያዩት ከተባለ እሱ ብታስቡበት ጥሩ ነው ለማለት ነው ይቻላል ሰው ማሳተፍ እንችላለን በጥናቱ ማለት ነው ምክንያቱም እዚህ ውስጥ የዩኒቨርሲቲ መምህራን ነበሩ አሉ ነገር ግን ጥናቱን በበላይነት እኛ አቋቋመን ኮሚቴ በማቋቋም እንስራ የሚለው ካሰራር ቋያም ተገቢ አይደለም እኛ አይደለም እንሰራው ገለልተኛ ስንል ያለ ምክንያት አይደለም አክቹአሊ የተለያዩ
ከትምህርት ሚኒስቴር ውጪ ምሁራን ናቸው እኮ በተለያዩ ዩኒቨርሲቲዎች ውስጥ የሚሰሩ የትምህርት ፕሮፌሰሮች አሉ። እና እነዛን አስፈላጊውን የሚያስፈልገውን ሁሉ ፕሮቫይድ በማድረግ ትምህርት ሚኒስቴር ቢያስጠና ለራሳቸው ግብዓት ታገኙበታላችሁ። አንዳንድ ጊዜ ያዝናቸው አቋሞች አሁን ያጥና የምትሉትንም አክቹዋሊኛ በዝርዝር አላየ ነው እናንተ እንትናት አናቀም። ውጤቱ ባለፈው ነው የመጣው የወጣው በቅርብ ጊዜ ነው የወጣው መቼ ነው ጥናቱ በተካሄደው። ስለዚህ እኛ ሪኮመንድ ያደረግን ያለ ነው ኦኬ አብላውን አጥንታቸው ሊሆን ይችላል። ነገር ግን በተከታታይ ከዚህ የተሻለ እንደተበቁ እኮ ሰምቻለሁ። ከዚህ የተሻለ ተማሪ ያልፋል የሚል ነገር ትምህርት ሚኒስቴር ተብቆ ነበር። ቢያንስ ይሄን ያህል ፐርሰንት ያልፋል ብለን እንጠብቃለን። ምክንያቱም የባለፈው አመት ያስተላለፈው መልእክት ተማሪዎችን በአግባቡ አዘጋጅቶ ወላጆችን በተሻለ ተዘጋጅቶ የተሻለ ውጤት እናገኛለን የሚል ነው ትምህርት ሚኒስቴር ተብቆ ነበረው። ግን አልሆነም። ስለዚህ እንደዚህ ካልሆነ ትምህርት ሚኒስቴርም ከራሱም ውጪ ሌሎችም ተሳትፎበት ምንድን ነው ምክንያቱ? ዋናው ምክንያት ምንድን ነው የሚል ነገር ከመጣ ከዛ በኋላ ሶዋት የሚለው ደግሞ ይከተላል። የኔን የሚሰራው አስፈጻሚው ነው ማለት ነው። በኢትዮጵያ ማዕከላዊ ስምጥ ሸለቆ ውስጥ የሚገኙ የሌጲስ መንደር በዓለም ድንቅ የቱሪዝም መንደሮች እውቅና ሽልማት አገኘ። በኦሮሚያ ክልል በምዕራብ አርሲ ዞን ነገሌ ከተማ የሚገኘው የሌጲስ ኢኮ ቱሪዝም መንደር በዓለም የድንቅ ቱሪዝም መንደሮች እውቅና ሽልማት ማግኘቱን የቱሪዝም ሚኒስቴር በይፋዊ ፌስቡክ ገጹ አስታውቋል። በኢትዮጵያ ማዕከላዊ ስምጥ ሸለቆ ውስጥ የሚገኘው የሌጲስ መንደር የእውቅና ሽልማት ያገኘው ከተባበሩት መንግስታት የዓለም ቱሪዝም ድርጅት መሆኑን ሚኒስቴሩ ገልጿል። አስደናቂ መልካ ምድሮችን ፏፏቴ አዋፋትና የተለያዩ የዱር እንስሳት በውስጡ የያዘው የሌጲስ መንደር ከቀርካ በሚሰሩ የእደ ጥበብ ውጤቶች በስፋት እንደሚታወቅ አመላክቷል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።